የአማራ ክልል መንግስት ለትግራይ የሚላክን የእርዳታ እህል የጫኑ ተሽከርካሪዎችን ወደ ትግራይ እንዳያልፉ በተለያዩ አካባቢዎች ክልከላ እያደረገ ነው ሲሉ ተስተውለዋል። ጉዳዩን በማስመልከት ዶቼ ቬለ የአማራ ክልል የመንግስት ጉዳዮች ኮሚኒኬሽን ዋና ዳይሬክተርን ጠይቋል። ዳይሬክተሩ ያለው ነገር ሁሉ ሐሰት መሆኑን አመልክተዋል። የትነግ ተላላኪዎችም ሆኑ የተረፉት የትነግ ከፍተኛ አመራሮች እንዲሁም አንዳንድ የውጭ ሚዲያዎች እና የማህበረሰብ አንቂዎች ወደ ትግራይ ክልል የሰብአዊ እርዳታ እንቅስቃሴ በተመለከተ የአማራ ክልል መንግስት እርዳታ ወደ ትግራይ እንዳይደርስ የሚል የሚናፈስ ወሬ አለ። ይሄ ትክክለኛ አይደለም። የአማራ ክልል በየትኛውም መንገድ የሰብአዊ እርዳታ ለትግራይ ክልል ወይም ለትግራይ ህዝብ እንዳይደርስ የማድረግ ፍላጎት የለውም። ክሱ የተለመደ መሆኑን ያመለከቱት አቶ ግዛቸው ይልቁንም እርዳታው በአስቸኳይ ወደ አካባቢው እንዲደርስ እየተባበርን ነው ብለዋል። በተቃራኒው ይህንን ተተባብሮ ደህንነቱ በተጠበቀ መንገድ ለትግራይ ህዝብ እንዲደርስ ሊያደርግ ነው እንጂ የሚችለው ከዚህ ውጪ እርዳታ በማስቀረት ወይም ረጅ ድርጅቶች ወደዛ እንዳይገቡ በመከልከል የበለጠ ሰብአዊ ቀውስ እንዲደርስ ፍላጎት የለውም። ትነግ እንደዚህ ብሎኛን ቢከሰን ሚደንቀን አይደለም። ይሄ የተለመደ ስለሆነ ማለት ነው። ነገር ግን በሚዲያ እና የዓለም አቀፉ ሚዲያና በውጭ ያለው የአንዳንድ አክቲቪስትም ቢሆን ይሄንን ሲያስተጋባ ስለምንሰማ ይሄ በተጨባጭ መጥቶ ማየት ይቻላል። የክስ መነሻው ህዋት ለምን ተሽከርካሪዎች ተፈተሹ ከሚል እንደሆነ የተናገሩት አቶ ግዛቸው አሁን ባለው ወቅታዊ ተጨባጭ ሁኔታ ፍተሻ እጅግ አስፈላጊ እንደሆነ አስረድተዋል። አንዳንድ ቦታ ላይ ለዚህ መነሻ የሚያደርጉት ምንድን ነው? ለምን ተፈትሾ አለፈን? የውስጥ ሰላማችንን የውስጥ ደህንነታችንን ለመከላከል እንደ ሀገርም በሁሉም ክልሎች ኬላዎች አሉ። አይደለም በእንደዚህ አይነት ጊዜ ይቅርና በሌላ በጣም ሰላማዊ በሚባል ጊዜም ቢሆን ኬላዎች አሉ። እንቅስቃሴዎች በፍተሻ ማለፍ አለባቸው። ምክንያቱም በመንግስት ወይም በህግ ያልተፈቀደ ቁስ እንቅስቃሴ እንዳይደረግ ከክልላችን ወጡ መሄድም ወደ ክልላችን የሚገባም ፍተሻ መደረግ አለበት። በየትኛውም ዓለም ይደረጋል። አይደለም ከውጭ የሚመጣ ንቃ ይቅርና ሌላም ዓለም በጣም የበለጸጉት የሚባሉት ሀገሮች ከውጭ ወደ ሄደ ተፈትሾ ነው የምታልፈው። በየኬላ ሰው ጭምር ተፈትሾ ነው የሚያልፈው። ይሄ አዲስ ነገር አይደለም። እርዳታ የጫኑ መኪኖች እንዳይፈተሹ ለምን ተፈለገ የሚለው ሌላ ጥርጣሬ የሚያመጣ ነው ያሉት አቶ ግዛቸው ፍተሻው ተጠናክሮ እንደሚቀጥል ገልጸዋል። በጣም መጠየቅ የሚያስፈልግ ለምንድን ነው ለእርዳታ የሚመጡ መኪኖች አማራ ክልል ውስጥ የሚፈተሹት ወይም ኢትዮጵያ ሲገቡ ለምን ይፈተሻሉ የሚለው ጥያቄ ለምን መፈተሹ ተጠላ የሚለው ምላሽ ማግኘት አለበት። እንግዲህ ሌላ ያልተገባን ነገር ወደ ትግራይ ክልል ወይም ለትነግ የመስጠት ፍላጎት በውስጡ ከሌለው በስተቀር መፈተሽ ምንም ጉዳት የሚያመጣው አይደለም። ምንም የሚፈጥረው ተጽዕኖ የለም ማለት ነው። ስለዚህ በእኛ በኩል የሴኩሪቲ ሰዎች ወይም የጸጥታ መዋቅር ላይ ያሉ ሰዎች ፍተሻውን እንዲሁም በመሳሪያም ጭምር ታግዘው ከዚህ በኋላ የበለጠ አጠናክረን የምንቀጥል ነው የሚሆነው። ይሄ ደግሞ ለደህንነታችን በጣም ዋስትና የሚሰጠን ስለሆነ ተጠናክሮ የሚቀጥል ነው የሚል ሀሳብ ነው ያለኝ። ህወሓት የአማራ ኃይሎች ከምዕራብ ትግራይ ይውጡ የሚለውን የክልሉ መንግስት ምላሽ ምን እንደሆነ ዶቼ ቬለ ዋና ዳይሬክተሩን ጠይቆ ነበር። አቶ ግዛቸው አካባቢው በትግራይ የተዳደረበት ጊዜ ቢኖር ባለፉት 30 ዓመታት ብቻ መሆኑን ጠቅሰው አሁን ጥያቄውን ማንሳት ግን ተቀባይነት የሌለው ጉዳይ እንደሆነ አብራርተዋል። በተደረገው የህልውና ዘመቻ የወልቃይት ጠገዴ፣ ሁመራና አካባቢው፣ የራያና አላማጣ ኮረምና አካባቢው ህዝብ ነፃነቱን አውጇል። ይሄንን ነፃነት ማንም ሊነጥቀው አይችልም። ማንም በኃይል ሊወስድበት አይችልም። ለድርድር የሚቀርብ አጀንዳ አይደለም። ይሄ አጀንዳ የሞት አጀንዳ። ስለዚህ በዚህ አጀንዳ ጉዳይ ላይ የሚኖረን አቋም አንድና ያው ነው። ህዝቡ በራሱ እየተዳደረ ነው ያለው፣ ነው እየመራ ያለው። የብልጽግና አመራሮች ኃላፊነት ወስደው እየመሩ ነው ያለው። ይሄ ደግሞ ክሊርሊ የክልሉ መንግስት የሾማቸው አመራሮች ናቸው ያለው። በዚህ ላይ የሚዘበራረቅ ነገር መኖር የለበትም። ወልቃይት ጠገዴ ሰቲት ሁመራ አንድ የአማራ ክልል ዞን ሆኖ አስተዳዳሪዎች በአማራ ክልል ተሹመውለት እየተዳደረ ያለ አካባቢ መሆኑን ብቻ እንደሚያውቁ ገዢው ብልጽግና ፓርቲ በበላይነት ያሸነፈበት መሆኑ በምርጫ አከናዋኙ የኢትዮጵያ ብሔራዊ ምርጫ ቦርድ ተገልጿል። ፓርቲው የጳጉሜን ወር ቀሪ ምርጫ ሳይጠብቅም መንግስት መመስረት የሚያስችለውን የፓርላማ ወንበር መቆጣጠር ችሏል። የቪዥን ኢትዮጵያ ኮንግረስ ለዲሞክራሲ ዋና ስራ አስፈጻሚ አቶ ታደለ ደርሰህ ምርጫው በቁጥር ስድስተኛ በአይነቱ የመጀመሪያ ነበር ይላሉ። ምክንያት የሚሉት ደግሞ የታዛቢ ሲቪክ ማህበራት ቁጥር መጨመር፣ የፖለቲካ ፓርቲዎች ከእርስ በርስ መዘላ
መተላለፍና መተላለፍ መውጣታቸው የዲሞክራሲ ተቋማት ንጻና ገለልተኛ ለመሆን እንቅስቃሴ መጀመራቸው ነው። እንዲያም ሆኖ ግን የምርጫ ውጤት በተለይ የአዲስ አበባ ውጤት ህዝቡ የደነገጠበት ነው ይላሉ። ህዝቡ ደንግጧል። በተለይ አዲስ አበባ ውስጥ ደንግጧል። ለምንድን ነው የደነገጠው? በነበረው ሁኔታ ተፎካካሪ ፓርቲዎች ኦልሞስት ያሸንፋል የሚል የህዝቡ ድምፅ ነበረው። ለምሳሌ ባልደራስን ብልጽግና ያሸነፈው በጥቂት ልዩነት ነው ማለት ትችላለህ። ኢዜማ ደግሞ ሶስተኛ ነው። ስለዚህ በአዲስ አበባ ምርጫ ላይ ባሉት 23 መቀመጫዎች አንድ የግል ተወዳዳሪ ብቻ ቦታ ሲያገኝ፣ 22ቱ በሙሉ የብልጽግና ተወዳዳሪዎች ናቸው። ይሄ ህዝቡን አስደንግጧል እና የዚህ ሁኔታ ማለት ወደፊት ኢንቨስቲጌሽን የሚያስፈልገው ነው የሚታይ ቢሆንም ህዝቡ ይሄ ነው። የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ ስለ ምርጫ ውጤት ሲናገሩ የኢህአዴግ አስተሳሰብ ገና አለመጥፋቱ ያየንበት ነው ይላሉ። ለምን ሲባል የጠበቅ ነው የነበረው ጥምር መንግስት መመስረት የሚያስችል ውድድርና ውጤት ነበር ባይናቸው። ያለፈው አንድ ወር እስከ ምርጫ ድረስ የነበረው አንድ ወር እነሱም ያደረጉትን ያውቁታል፣ እኛም የሆነብንን እናውቀዋለን፣ አንረሳው። አዲስ አበባ ላይ እኛም ቢሆን የሌላም ቢሆን የሆኑ ድምጾች ይገቡበታል የሚል ነበር። ግን አዲስ አበባ አሁን ተጭበርብሯል የሚያሰኝ በጣም የተጋነነ ክሌም የምታነሳበት ቦታ አይደለም። ስራ የተሰራው ካርዱ ላይ እንደ አዲስ አበባ አይነት ቦታዎች ላይ ካርዱ ሲወጣ ወይም መራጮች ድምፅ ሲሰጡ እዛ ላይ ስራ የተሰራው እና ታስቦበት ቀድሞ የተሰራበት ስራ ነው። በአንድ በኩል ምንጠት ነው፣ በሌላ በኩል ደግሞ ከጠቅላይነት ያለመውጣት የህወሀትን ሲስተም ኢንስቶላር ከዛም ጎበር ያለመውጣት ስሜት ይመስላል። አሳፋሪ ሰውን ደግሞ ያለውን ነባራዊ ሁኔታ አንግቦ ነገ የተሻለ ይመጣ ይሆናል በሚል ያለፈው ይመስለኝ ይህኛ ግምት እንደውም የነበረው ወደ ጥምር መንግስት የሚያደላ ሊሆን ይችላል እንጂ አንድ ፓርቲ ጠቅልሎ አይደለም 90% 50% ያመጣል የሚል በፍጹም እምነቱ አልነበረንም። ስለዚህ ኢትዮጵያውያን የሚመኙትን ዴሞክራሲ አይገልጥም። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የውጤት ማሳወቂያ ዕለት ከጅምሩ ግልጽ የሆነ ተቋም መገንባት አለምን አድርገነዋል፣ ተአማኒ የሆነ ምርጫ ለሀገራችን ዜጎች ሰጥተናል ብለዋል። አቶ ታደለ ደርሰህ ስለ ቦርዱ ገለልተኝነት ሲናገሩ ታችኛው ቀበሌ ድረስ አለመጠናከሩ ካልሆነ በቀር የቦርዱ አባላት የሙያ ስብጥርና ስራቸው የሚያስመሰግን ነበር ብለዋል። እነዚህ ሰዎች የሙያ ስብጥራቸው የሚያሳማ አይደለም። የተሻለ ስራ ይሰራሉ ብሎ ህብረተሰቡ ተስፋ እንዲጥል አድርገዋል። ከዛ ባሻገር ግን ነው በዚህ አስቸጋሪ ሰዓት የመጣውን ነገር ተቋቁመው ይህንን ነገር በሰላም ማጠናቀቅ መቻላቸው የምርጫ ቦርድ ገለልተኝነት ለጥያቄ የሚቀርባል። ፍጹም ገለልተኞቸው ፍጹም ስራቸውን ይሰራሉ። ግን ይህን ጫና ተቋቁመው ይህን ስራ መስራታቸው ሊያስመሰግናቸው ይገባል። ጠንካሮች ናቸው። አቶ ጌትነት ወርቁ መንግስት የቦርዱን እንቅስቃሴ ከመፈተኑ በቀር ገለልተኝነቱ ላይ ምንም ቅሬታ የላቸውም። በምርጫ ቦርድ ገለልተኝነትን በኩል እኔ በሄድኳርተር ደረጃ ወይዘሪት ብርቱካን የቻሉትን እንዳደረጉ እናምናለን። በጣም መመስገን አለባቸው። ነገ ብዙ ብርቱካኖች አይወጡ አሁን ያሉትን ብርቱካን ማድመቅ ካልቻልን እስካሁን ለሰሩት ነገር ምንድን ነው? እዚህ ውስጥ ያለው አንድ በጣም የሚያስደንቅ ነገር ምርጫ ቦርድ ሊያደርግ የሚፈልገውን ነገር ወደ ታች ለማውረድ አንዱ መዋቅሩ የተሳካለት አልነበረም። ሁለተኛው ደግሞ የመንግስት አካላት የሚሄዱበት ታክቲክ ምርጫ ቦርድን በብዙ ኤክሲድ ያደርግ ነበረ። በዚህ መሀልም ሆኖ የእነሱን ድካም አለማድነቅ አይቻልም። በቅርበት ስላየው በፓርቲ ደረጃም እንገናኝ ስለነበረ ሲያደርጉ የነበረውን ነገር ግን አለማመስገን አለማድነቅ ንፉግነት ነው የሚሆነው። ሰኔ 14 ቀን በተካሄደው ምርጫ 436 የፓርላማ መቀመጫዎች ምርጫ የተካሄደባቸው ሲሆን 410ን ብልጽግና፣ 3 ፓርቲዎች ደግሞ 11ን፣ የግል ተወዳዳሪዎች ደግሞ 4ቱን አሸንፏል። የተቀሩት ደግሞ ድጋሜ ምርጫ እንዲደረግባቸው ቦርዱ ለ1804 የክልል ምክር ቤትና 547 የህዝብ ተወካዮች ምክር ቤት መቀመጫዎች 46 የፖለቲካ ፓርቲዎችና 148 የግል እጩዎች ተወዳድረዋል። ከ15.3 ሚሊዮን በላይ ቁጥር ያላቸው ህዝብ የተመዘገበበት በኦሮሚያ ክልል ምንም እንኳን በክልሉ ሁነኛ ተፎካካሪ ይሆናሉ ተብሎ የተጠበቁት የፖለቲካ ፓርቲዎች ገና በጊዜው በምርጫ እንደማይሳተፉ ቢያሳውቁም በርካታ የግል እጩዎችና ሌሎች ተፎካካሪ የፖለቲካ ፓርቲዎች በሁሉም ቦታ እንኳን ባይሆን ገዢውን ብልጽግና ፓርቲን ተፎካክረውታል። በዚሁ ክልል በግል ተፎካክረው የፓርላማ ወንበር ካሸነፉ 3 እጩዎች አንዱ የቀድሞ የኦሮሞ ነጻነት ግንባር ከፍተኛ አመራር አቶ ገላሳ ድልቦ ናቸው። በምስራቅ ሐረርጌ ዞን ሐረማያ ዙሪያ ተወዳድረው የህዝብ ተወካዮች ምክር ቤት ወንበር ማሸነፋቸውን ያረጋገጡት አቶ ገላሳ ድልቦ በርካታ የፖለቲካ ፓርቲዎች በሚገኙበት ኦሮሚያ ለምን በግል ለመወዳደር እንደወሰኑም ሲገልጹ፣ በአጠቃላይ ሁኔታውን ሲመለከት በተለይ በግል ብወዳደር የተሻለ አስተዋጽኦ ለማበርከት ይችላሉ በሚል እምነት ነው ያደረኩት። ፖለቲካዊ የሆነ የተለየ ነገር ኑሮ ሳይሆን በድርጅቶች ተሳትፌ አይቻለሁ። ረዥም ጊዜ አገልግያለሁ። በዛ ውስጥ ህዝቤን አገልግያለሁ። አሁን
ደግሞ በተቃላይ ባለሲባች ሁኔታ ይበልጥ የግል ተወዳዳሪ ሆኜ ብሳተፍ ህዝብ ላበረክት የፈለግኩትን ነገር ማበርከት የሚያግደኝ ነገር የለም እችላለሁ ብዬ ነው መረስኩት። በኦሮሚያ ክልል ውስጥ ስለሚንቀሳቀሱ የፖለቲካ ድርጅቶችና በምርጫው ሲጠበቅባቸው ስለነበረው ተሳትፎም የተጠየቁት አቶ ገላሳ ድልቦ ዝርዝር ሁኔታዎችን ለመግለጽ ባይፈልጉም ህዝቡ ግን የሁሉም የፖለቲካ ፓርቲዎች የምርጫ ተሳትፎ ይጠብቅ እንደነበር አብራርተዋል። የድርጅቶች ጥንካሬና ድክመት ወይ እነሱ ራሳቸው ቢሉት ይሻላል፣ በእኔ በኩል ትንሽ ይቸግረኛል። ይሁን እንጂ ምርጫ ሁሉም ሲጠይቀው የነበረ ነው። ስልጣን በህዝብ ድምፅ መገኘት አለበት፣ ለዚህም ደግሞ እንቆማለን ተብሎ ሁሉም ድርጅት እንደዚህ ሲል እንደነበረ እንግዲህ እናንተም በደንብ ታውቁታላችሁ። ኦሮሚያ ውስጥ ሲንቀሳቀሱ የነበሩት የፖለቲካ ድርጅቶች አንዳንዶቹ አለመሳተፋቸው፣ ለምን አልተሳተፍም የሚለው ደግሞ የበለጠ መልስ ከነሱ ማግኘት ይቻላል መሰለኝ። ምክንያቱም ህዝቡ ይጠብቃቸው ነበር፣ እንዲሳተፉም ፍላጎት ነበረው። ምርጫ 2013ን ተከትሎ ስለ ቀጣዩ የኢትዮጵያ የፖለቲካ ሁናቴና የአምስት ዓመታት ጠባቂ የፖለቲካ ስግነት አሊያም የተግላቢጦሽ ይጠበቅ አይጠበቅ በሚለው ግምታዊ ሀሳባቸውን ሲሰጡ ካለፈው ዓመታት የተሻለ ነገር እንደሚጠበቅ ነው የገለጹት። ቀጣይ አምስት ዓመታት እንግዲህ ምርጫ የልጆች ጥያቄ ዲሞክራሲ ሂደት ውስጥ ምርጫ አንዱ ነው ማለት መጀመሪያው የመጨረሻው ማለት ሳይሆን አንዱ ነው። ምርጫው ደግሞ የተካሄደበት ሁኔታ የሚታየው ከህዝቡ ተሳትፎ አኳያ ነው። ከምርጫው በፊት ብዙ ስጋቶች ነበሩ። ሁሉም ያለበት በዚች ሀገር ቀውስ ይፈጠራል፣ በዚች ሀገር ደም መፋሰስ ይሆናል፣ ምርጫውም ፈጽሞ በጭራሽ ሊሆን አይችልም የሚሉም እንደነበሩ የሚዘነጋ አይደለም። ግን እሱ አልሆነም። በተቃራኒው ህዝቡ በገፍ ወጥቶ በሁሉም አቅጣጫ ወጥቶ ድምፁን ሰጠ። ፖለቲካ ስልጣኑ በህዝባዊ ምርጫ እንዲረጋገጥ ማድረጉ እንግዲህ ሁሉም የሚያውቀው መሰለኝ። ይህ እንግዲህ ወደ መረጋጋት ለመሻገር ለሚደረገው ጥረት አንዱ መሰረት ነው ብዬ አምናለሁ። ለዛ ደግሞ ሁሉም ስቴክሆልደርስ ድርሻ ያላቸው በዛ ላይ መረባረብ ከተገኘና ከተሰራ መጻዊ እድላችን የከፋ ይሆናል ብዬ አልገምትም። የኢትዮጵያ ብሔራዊ ምርጫ ቦርድ ቅዳሜ ከትናንት በስቲያ ይፋ ባደረገው የሰኔ 14ቱ የምርጫ ውጤት ገዢው ብልጽግና ፓርቲ በከፍተኛ የአብላጫ ድምፅ ማሸነፉንና ውስን ቁጥር ያላቸው የተቀናቃኝ የፖለቲካ ድርጅቶችና የግል እጩዎች የክልልና የፌዴራል ምክር ቤቶች ወንበር ስለማግኘታቸው መግለጹ